በአንድ ሰው ደሞዝ ኢቭን የሚያዳምጥሽ የለም፣ የሚረዳሽ ልጅ የለም። ሁሉም ልጆች ናቸው እና እያንዳንዳችን ባህሪያችንን ታውቃለች። ለእያንዳንዳችን ምን አይነት መንገድ እንደምታሳየን ታውቃለች። ለእኔ ታምረኛ ነበረች። በቃ ምንም እምላት ነገር የለም። እኔ አሁን ነገሮቹ ልግራ ሲገቡኝ የማማክረው እሷ ነው። መጀመሪያ ስትዋወቃቸው እዚህ መጡ፣ አዲስ አበባ የሚኖሩት ደሴ ነው። ከዛ እህት ወንድም ኖረኝ፣ በአንዴ እናቴን አገኘሁኝ፣ እህት ወንድሞቼን አገኘሁ። በጣም ተደሰትኩ በቃ እና ከዛ በቃ ሂጂ አንቺ አልኳት እናቴ። አስታውሳለሁ ከሜክሲኮ ቄራ ወደ ታች ነበረ ያረፉት እና ከዛ የተገረፍኩ ሜክሲኮ ደረሱ። ቤት ገባን። ቤት ስንገባ አክስቶች ያሉ፣ አክስቶችም ተቆጡ። ማለት ምን ልትሆኝ ነው? እንዴት እንደዛ እናቴ እንድትከፋ አልፈለጉም እነሱ። ልጄ መጣች፣ ቆንጆ ልጄ፣ ትልቋ ልጄ፣ በቃ ተስፋ ብቻ ነው ላይ ያለው እና ያን ቤት እናፍቀዋለሁ። ታመሰግኛታለሽ፣ ግን በቃ እንደምወዳት እነግራታለሁ። ለምስጋና እንዲህ በቃ ቀን ይሄ አንቺ የምስጋና ቀን ነው፣ በቃ ለአንቺ ይገባሻል ያልናት ቀን የለም። ደረቷን እየመታች ነበረ ልጄን እያየቻት፣ የልጄ ስም አሜን ነው፣ ልጄ አሜን እያለች ደረቷን እየመታች ናፍቀሽኛል እኮ ለእሷ ማለት የምፈልገው እንደው ሀዘናችንን ነፍስሽ ምን ትልሽ ይሆን ነው ምላት። እንዴት ነው የምንቋቋመው? እንደውም እኔ የቀብሯ ቀን ብደርስ ብችል ነበር እላለሁ። በቃ ትዬን እልል እያልን ነበር መቅበር የነበረብን ማለት እኛ ስለጎደለብን ለምናለቅስባታለን። የሀገር መልክዓ ምድር ሜዳ ጋራ ሸንተረሩ በዘመን ጥቢ በወረሃ መስከረም በልምላሜ በአበባው አጊጦ ተሸልሞ ሲታይ አይንንም መንፈስንም ያነቃል። ለእኛ ለኢትዮጵያውያን አደይ አበባ ጊዜ ጠብቀን የምናገኘው የተፈጥሮ ማጌጫችን፣ መዋቢያችን፣ የአዲስ ዓመት ብስራታችን ነው። ይህን ተፈጥሮ በስስት በዓመት አንድ የምትሰጠንን አይጠገብ ውበት የትም ኖርን የት ከአይናችን እንዳይርቅ እነሆ በሙሉዬ ኢሴንሻል ኤልኤልሲ መላ ተገኝቶለታል። በመመገቢያ ሸክላ ሳህኖች፣ ጀበናና ሲኒ ከነማስቀመጫው፣ ስኳር ማቅረቢያው፣ እጣን ማጨሻውን፣ ትራስ ጨርቁን በአደይ አበባ ምስሎች እያስጌጠ ለገበያ አቅርቧል። በተጨማሪም በፊደላት የተዋቡ የቡና መጠጫዎችንም እነሆ ብሏል። የጊዜንና የቦታን እውነታ አሸንፈው መንፈሶን ከሀገሮ ከምድሮ ጋር እንዳስተሳሰሩ ይቆዩ። ኮራ ብለው ለወዳጅ ዘመድ ገጸ በረከት አድርገው ያቅርቡ። ለተጨማሪ መረጃ 561-317-6392 ላይ ይደውሉ። ሙሉዬ ኢሴንሻል ኤልኤልሲ። ማኪ ቢዩቲ ሜካፕ ስቱዲዮ አሁን ዳላስ ለሚገኙ ቆንጃጅቶች አዲስ ዜና አለ። በዓለማችን እጅግ ተፈላጊ የሆኑት የሴቶችን የተፈጥሮ ውበት የሚያጎሉት የዘመናችን ልዩ የውበት መጎናጸፊያዎች በማኪ ቢዩቲ ሜካፕ ስቱዲዮ ይሰጣሉ። በማኪ ቢዩቲ ስቱዲዮ መጀመሪያ ስኪን ፈርስት ሜካፕ ሰከንድ ስማይል ኦልዌይስ ማኪ ቢዩቲ ሜካፕ ስቱዲዮ አይ አም ስማርት አይ አም ኮንፊደንት አይ አም ቢዩቲፉል አምበር ብራው አምበር ፓውደር ማይክሮ ብለዲንግ ለሶስት ዓመት ቅንድቦ እንዳማረበት ይቆያል። ሊፕ ብለሽ ለከንፈራችን የፈለግነውን አይነት ከለር መርጠን ሁልጊዜ የሚያስውበን ሊፕስቲክ ምን ያደርግልናል የሚያስብል ቴክኒክ ከሶስት እስከ አምስት ዓመት የሚቆይ የዘመናችን ምርጫ ነው። አይላሽ ኤክስቴንሽን፣ አይላይነር፣ ሙሉ የሜካፕ ስራ፣ ለሙሽሮችና ለሚዜዎች ልዩ ፓኬጅ አለን። ለሰርገኞች፣ ለተመራቂዎች፣ ለተለያዩ ፕሮግራሞች የሜካፑን ኃላፊነት ለማኪ ቢዩቲ ስቱዲዮ ይስጡ። I'm kind, I'm happy, I attract opportunities. አድራሻ 9806 ቤንት ብራንች ኢን ዳላስ ቴክሳስ። ለበለጠ መረጃ ሞባይል ቁጥር 469-756-8248። ጠናስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። እንኳን ለ2015 ዘመን መለወጫ መዳረሻ በዓል በሰላም አደረሳችሁ። በያላችሁበት ሆናችሁ መልካም አዲስ ዓመት፣ መልካም የበዓል መዳረሻ እየተመኘን ከወዲሁ የበዓል ልዩ ዝግጅታችንን በምስጋና ልንጀምረው ነው። በሕይወታችን ውስጥ ሳናመሰግናቸው ያለፉ፣ በሕይወታችን ውስጥ ታላቅ ቁም ነገር የሰሩ፣ ለዛሬ ማንነታችን፣ ለዛሬ አሻራችን ወይም ደግሞ ላለንበት ደረጃ አንዳች አስተዋጽኦ ያበረከቱ ከቅርብ ቤተሰብ አሊያም ደግሞ ወዳጅ ዘመድ ጓደኛም ልንለው እንችላለን፣ ብዙ ይኖራሉ ብለን እናስባለን። ዛሬ በምስጋና ልንጀምረው እንግዳ ስቱዲዮ ጋብዘናል። ብዙ ጊዜ የእንጀራ እናት ስሟ ክፉ ነው። ምንም መልካም ብታደርግ የእንጀራ እናት ስለምትባል በደግ አትነሳም። የዛሬ እንግዳችን ግን የኔ የእንጀራ እናት ከእናትም በላይ ነች፣ እሷን ላመሰግን እፈልጋለሁ ስትል እዚህ ድረስ
ተገኝታለናለች። በእናንተ በውድ ተመልካቾቻችን ስም ከልብ እያመሰገንኩኝ በመስጋና የበዓል መዳረሻ ልዩ ዝግጅታችንን እንጀምራለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በአክብሮት ጋበዝኩ። እንኳን ደህና መጣሽ። እንኳን ደህና ቆይሽ። ሁሉ ሰላም። እግዚአብሔር ይመስገን። ውብ ሆነሽ አሸብርቀሽ ነው የመጣሽ። አዲስ አመት አይደል? ተስፋ አለ። አዲስ አመት፣ አዲስ ተስፋ መዳረሻውም ላይ ነውና እንግዲህ ብዙ ጣውረድ ያየንበት ብዙ የተፈተንበት 2014ን አዲስ ብለን እንደተቀበልነው አሮጌ ብለን ልንሸኘው ቀናቶች ናቸው የቀሩት። እውነት ነው። በዚህ ጊዜ ውስጥ ደግሞ በተለየ ጳጉሜ መሸጋገሪያዎቻችንን በምስጋናና በተለያዩ ቁም ነገሮች ብናሳልፍ ብለን እንግዲህ አንዷ እንግዳችን አንቺ ነሽ። እጅግ ደስ ብሎናል። እኔም በጣም አመሰግናለሁ። ማለት ውስጤ የታመቀ ሊወጣልኝ አልቻለምና እስኪ ቢያንስ ሀሳቤን ባካፍለው እኔም ይወጣልኛል ሰውም ይማርበታል ብዬ ነው ወደዚህ የመጣሁትኝና ግን ቴንኪዩ በጣም እድሉን ስለሰጠሽኝ። በአጭር ጊዜ ይሳካል ብዬ አይደለም፣ ጀስት ዝም ብዬ አወራሁሽና ካወራኋት በኋላ ግን ካላት ጊዜ ኦኬ ከሌላትም ችግር የለውም ብዬ ነው እንትን ያልኩት። ግን በጣም ቴንኪዩ መስዬ። ለምስጋና ጊዜ መስጠት ያስፈልጋል ብዬ ነው። እውነት ነው። በቃ ያልተረዳ ነው ያላወቅነው ነገር ቢኖር እሱ ነው። ጊዜ የለንም። ሁሌ ነገ ከነገ ወዲያ የዛሬ ዓመት ምናምን እንላለን፣ ግን የምናውቃት ዛሬን ብቻ ነው። እውነት ነው። እጃችን ላይ ያለችው ዛሬ ነች። በዚህ መካከል ማለፍም አለ፣ ብዙ ነገር አለ እና ለመልካም ነገሮች አሁን ብንጠቀመው ጥሩ ነው። ነገ በኋላ ከምንል አሁን የሚለውን ነው። ተዋውቂልኝ እስቲ ተመልካቾቼን። አንቺም አንድ ተመልካች ነበርሽ። ነበር። እስቲ ደግሞ አሁን ዛሬ እንግዳ ሆነሽ ተመልካቾችን ተዋውቂልኝ። ስሜ ጽጌረዳ ተመስገን ይባላል። በላስትኔም ስለሚጠራን በላስትኔም ስለምንጠራ ነው እና ጽጌረዳ ተመስገን እባላለሁኝ። ባለትዳርና የአንድ ልጅ እናት ነኝ። 7 4 ወንድምና 3 እህቶች አሉኝ። በጣም ወዳቸው አንድ እናት አልነበረችኝ። እንግዲህ አሁን በህይወት ባትኖርም ግን ጥላልን ያለፈችው ፍቅር ዘላለማዊ ነው። እንግዲህ አመጣጤ ይሄ ነው። አባቴም በህይወት የለም፣ እሷም በህይወት የለችም። ወላጅ እናቴ ግን በህይወት አለች። ሁለት እናት ነበረሽ? ሁለት እናት ነበረኝ። መታደል ነው። እውነት ነው። ከመታደልም በላይ ነበር እሷ። በእውነት እጅግ ደስ ይላል። ኑሮሽን በአሜሪካን ያደረግሽው? አዎ፣ አደለ? እዛ ነው የምኖረው። አዎ። ኢትዮጵያ በመጣሽበት አጋጣሚ ልብሽ ስላለ መቼም ወደ ሀገር ቤት ሲመጣ የእኔ ያሉትን ሰው ማስታወስ፣ በሞት ያጡት ከሆነ ደግሞ መከፋት አይቀርም። ከመከፋት ባለፈ ስለ እሷ የልቤን ብተነፍስ ብለሽ ነው። እንግዲህ መጠሪያ ስለሚባል እንጀራ እናት እንበል እንጂ ለእኔ ከእናትን በላይ ነው እያልሽ ነው። እንተዋወቃቸው። ዋና ሳጅን ዘውዴ ጌጡ ትባላለች። ጤና ስራዋ ነርስ ነበረች እና በጣም ጥሩ እናት ነበረች። የ8 ልጆች ከኔ ጋር እንግዲህ 8 ልጆች እናት ናት። አባታችን እንግዲህ ወደ 25 ዓመት አለፈው ካረፈ። አዎ። እና ያንን 40 ዓመት አካባቢ ነው እንግዲህ እሷ አባታችን ሲያልፍ እንዴት አድርጋ ማኔጅ አድርጋ ልጆቹን እዚህ ጋር እንዳደረሰች ሚስጥር ነው ለእኛ። በቃ ዛሬ እኛ ትዳር ይዘን ልጆች ወልደን ነገሮቻችንን ካለፈች በኋላ በቃ ምንም ነገር ማድረግ አቃተንና እየተመለስን ነበር የምናስባት። አሁን ቁጭ ስንል እንዴት ብላን ያሳለፈችው 40 ዓመት ልጅ ናት። በጣም በቃ የዛን ሰዓት ትዳርሽ ናተሽ ያ ሁሉ ልጆች ተበትነው በአንድ ሰው ደሞዝ ኢቭን የሚያዳምጥሽ የለም የሚረዳሽ ልጅ የለም፣ ሁሉም ልጆች ናቸው። እና እንዴት አድርጋ እንዳለፈችው ያንን ጊዜ አላቅም። ተአምረኛ እናት ስለሆነች ነው። ገና የአርባ ዓመት አርባ ዓመት ነው በቃ አርባ እሳቸው ሲሞቱ ማለት ነው። እሷ ስትሞት እኛ የምናውቀው ጥቁር ለብሳ ነጠላ ማዘቅዘቋን እንጂ እንባዋን አናየው። እኔ እንደማስበው ሁላችንም እንደምናስበው ቤተ ክርስቲያን ሄዳ ነው ጨርሳ የምትመጣው። እኛ ፊት እንባ የላትም። እያንዳንዳችን ባህሪያችንን ታውቃለች። ለእያንዳንዳችን ምን አይነት መንገድ እንደምታሳየን ታውቃለች። እንግዲህ ዘዴኛ ነበረች። 8 ልጅ ማኔጅ ማድረግ ለእኔ ታምረኛ ነበረች። በቃ ምንም እምላት ነገር የለም። እኔ አሁን ነገሮቹ ልግራ ሲገቡኝ እማማክረው እሷን ነው። እንደ ጓደኛዬም ናት፣ እናቴም ናት። እና ሁሉ ነገር ቀላል ነው ለእሷ። እንዲኮነው እንዲኮነው ስላት ወይ ይሄማ ቀላል ነው፣ ይሄ እኮ እንዲህ ሲሆን እንደዚህ ነው፣ አንቺ ጋር ብቻ መስሎች ነው፣ ብዙ ቦታ እንደዚህ ያለ እና ምንም ችግር የለም፣ በቃ እንዲህ እንዲህ እናደርገዋለን ከዛ ይሳካል።
እንደዛ አይነት እናት ነበር። ነፍስ ካወቅሽ በኋላ ነው ሳቸው ጋር ያደግሽው ወይስ ገና ከመጀመሪያው ጀምሮ ነው? እንዴት ነበር? አንቺ ብቻ ነሽ ከሳቸው ማትወለጅ? እኔ ነኝ። ግን ምንድነው በፊት ያው እንጀራናት የሚባለው ነገር ጥሩ አልነበረም። ያው በአካባቢሽ የምትሰሚው ነገር ምናምን ጥሩ ስላልነበረ እኔም ምንም ፊሊንግ የለኝም። ግን አባቴን በጣም ወደዋለሁ እና አባቴን ማግኘት ፈልጋለሁ። እናቴ ደግሞ አንድ እኔ ስለወለደች የምትነጠቅ ስለሚመስላት ታሸሻለች። የተወሰነ ነገር ነው እንጂ የምታቀርበው፣ ከዛ በኋላ ብዙም አይደለችም። ፍራቻ አለባቸው። ፍራቻ አለ። እንጀራ እናቴ ደግሞ ማሳደግ ትፈልጋለች። ትምጣና ከእህት ከወንድሞቿ ጋር ትደግ ነው የምትለው። እና እናቴ ፈቃደኛ አይደለችም። እኔ ፈልጋለሁ። ግን አንድ ጊዜ መጀመሪያ ስትዋወቃቸው እዚህ መጡ፣ አዲስ አበባ። የሚኖሩት ደሴ ነው። ከዛ እህት ወንድም ኖሬን ባንዴ አገኘኋቸው። እኔ እናቴ ሁሌ ሀበሻ ቀሚስ ስታሰራ አንድ አይነት ነው እኔና እሷ የምንለብሰው። እና ሀበሻ ቀሚስ ለብሰን አባቴን አገኘው፣ እናቴን አገኘሁኝ፣ እህት ወንድሞቼን አገኘሁ። በጣም ተደሰትኩ። በቃ እና ከዛ በቃ ሂጂ አንቺ አልኳት እናቴ። ምክንያቱም እህት ወንድሞቼን አግኝቻለሁ። እህት አልነበረኝም፣ አባቴ አለ፣ ወንድም አልነበረኝም። እናቴን በቃ ሁሉም ብርቅ ሆኑብኝ። አስታውሳለሁ ከሜክሲኮ ቄራ ወደ ታች ነበረ ያረፉት እና ከዛ የተገረፍኩ ሜክሲኮ ደረስኩኝ። ለምን ልቅራልሽ? ለምን ልቅራልሽ? ለእናቴ አልኳትኝ፣ ነጠላይን ይዘሽ ሄደሽ ተመልሰሽ ነይና ነገ ትወስጂኛለሽ አልኳት። ከዛ በቃ ከዛ ተገርፌ ሜክሲኮ ታክሲ ውስጥ ገብቼ ሁሉ ሲቃ እየተናነቀኝ የማረሳው ቤት ገባን። ቤት ስንገባ አክስቶች አሉ። አክስቶችም ተቆጡ። ማለት ምን ልትሆኝ ነው? እንዴት እንደዛ እናቴ እንድትከፋ አልፈለጉም እነሱ። ከዛ በኋላ በቃ እያልኩኝ ስላመድ፣ እናቴም ደግሞ ፑሽ ማድረግ ጀመረች። እናቴ አስም በሽተኛ ናት ረጅም ዓመት እና እኔ ስሞት አባትሽ ጋር መሄድ አለብሽ ትለኛለች። የምንኖረው ግን ከእህቶቿ ጋር ነው እና ሁልጊዜ ይገርመኛል። እኔ ደግሞ ከእሷ ምሌት አልችልም። እንዴት እኔ ስሞት ትለኛለች? ያ ነበር የሚያወዛግበኝ። ግን መጨረሻ ላይ እሱ ጤነኛ ነው በጣም የነበረው፣ እሷ ደግሞ ረጅም ዓመት አስም በሽተኛ ናት። እሱ ቀድሞ ሄደ። የዛን ሰዓት በቃ ከዛ በፊት ግን በጣም እንገናኛለን። ቫኬሽን ሲሆን እንሄዳለን። እኔ ለዛ ቤት ብርቅ ነኝ። በቃ ልጄ መጣች፣ ቆንጆ ልጄ፣ ትልቋ ልጄ፣ በቃ ተስፋ ብቻ ነው እኔ ላይ ያለው እና ያን ቤት እናፍቀዋለሁኝ። እናቴ እኔ ስገባ ይታረዳል። ከማንም በላይ እናቴን እኔና አባቴንን አብረን የምንበላው ከልጆች ጋር እንዳልበላ ማለት ነው። እና ከዛ ጀምሮ ነበር መድሏ፣ ከዛ ጀምሮ ነበረ ፍቅሯ። እና ይህ እንጀራ እናት የሚለውን ነገር አጠፋችው። ስመጣ የምመሰክረው ቤተሰቦቼ ጋር እናቴ ቤተሰቦች ጋር እንዴ እሷ እኮ እንጀራ እናት አይደለችም፣ እኔ እኮ እህት ወንድሞች አሉኝ። እና በቃ ክረምት መጥቶ የሚሄድበትን ሰዓት ናፍቀው ነበረ። እና እግዚአብሔር ይመስገን ብዙ ጊዜ ክረምት እንሄዳለሁኝ፣ በጣም ተለማመድን። እና ሁሌ ግን የምታደርገው አላት ስጦታ፣ በቃ የሆነ ትንሽም ሆኖ ትምህርት ያለው ምክንያት ያለው የሆነ ሚሞሪያል የሆነ ነገር ነው የምትሰጠው። እና ምክሯም ራሱ ታርጌት አለው። ዝም ብላ ብታወራሽ እሷ ቁም ነገር የሌለው ወሬ አታወራም። ባለፈችም ባገደመችም ባገኘችም ሰው በሁሉም ነገር ነው ያንን የምታደርገው። እና እኔ ላይ ብቻ ሳይሆን ቤተሰቦች ይወዷታል። ሁሉም ሰው ነው ያዘነው። ያንን ስም ነው የሻረችው። በቃ እኔ እንጃ፣ በህይወት ኖራ ቢሆን ኖሮ ብዙ ሰው ታስተምር ነበረ፣ በቃ እኛን ለማሳደግ ያው ኑሮ ውጣ ውረዱ። ግን በጣም ደስተኛ ናት። በጣም ዘናጭ፣ በጣም ቆንጆ፣ ጎበዝ። ሀዘን ሆኖ እንኳን እኛን ጥቁር አንለብስም። አባታችን ሞቶ አስቆርመን ስንመጣ ሀበሻ ቀሚስ ተሰፍቶ ነው የሚጠብቀን። ሁላችንም ሀበሻ ቀሚስ ለብሰን በቃ ከዛ ወደ መስተንግዶ ነው። እንግዳ ምናምን ታስተናግጃለሽ፣ ትሸኛለሽ፣ ትቀቢያለሽ ምናምን አይለቀስም። ለምንድን ነው? በቃ ያ የእሷ እኔ ራሴ የሚገርመኝ ይሄ ነው። ሲስተሟ እንግዲህ ቤት ስትገቢ ያው ቅር ይልሻል፣ ታለቅሻለሽ፣ የምታስታውሹ ነገር አለ። ያ እንዲሆን አትፈልግም። እና ላይመለስ ምን አይነት ልብ ነበራት በዛ ሰዓት? ማን ነበር የሚያማክራት እሷን? እና እንዴት ጠነከረች ነው አሁን ሁሉም ጥያቄ ሁሉም ሚስጥር የሆነብን ተሰብስበን እናወራት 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 እና ግን እሷ እንዴት ከማጋ ቻለችው? በቃ ሀዘኑንስ እንዴት ስብልጦ ነች? እኛ ለምን የእሷን ሀዘን መቻል አቃተን? እና ብትኖር በህይወት ጥሩ ነበረ። መቼ ነው ያረፉት? የካቲት 11 ነው ያረፈችው። 2013 ላይ ህመም ነበር። ምንድን ነው? ምንም፣ የሳምንት ህመም ነው እንግዲህ
ኮቪድ ነው የሚባላል። ኮቪድም አይደለም። ኮቪድ አልተገኘባትም። ግን አልገባንም እኛ ራሱ። ምንም የገባን ነገር የለም። ግን በቃ አንዳንዴ ስትጨርሺ በቃ ይመስለኛል እኔ ግን ጸሎቷን ያገኘች ነው የሚመስለኝ። ልጆቼን አባቴ ይላታል። በቃ ልጄን ይላል። ለይቶ እንኳን ልጄን አደራ እንድትድሪያት ነበር የሚላትና አንቺን ማለት ነው በተለየ እኔ ነው በተለየም አደራላት። እኔንም ዳረች የወለደቻቸውን ሁሉንም ዳረች። ሁሉም ሰርግ ላይ ተገኝታለች። ሁሉንም አርሳለች። እና ሳስበው ጸሎቷን ጨርሳ ይመስለኛል አንዳንዴ በቃ ይስልሽ ወይ ደግሞ ከዚህ በኋላ ያለው ነገር እንዳታይም ይሆናል። ምንም እሱ ሚስጥረኛ አልገባንም። ይህንን አክብሮትሽን ፍቅርሽን ምስጋናሽን ሰተሻቸው ታውቂያለሽ? እድል አግኝተሽ ታውቂያለሽ? የሚገርምሽ በስስት ነው የምናያት ሁላችንም። እኔም ሳገኛት ያው እንግዲህ ኑሯችንን ታውቂዋለሽ፣ ሩጫ ነው። ወይኔ ስገባ የሆነ ነገር ብለን ትንሽ ነገር አድርገን አብረን እናሳልፋለን። ግን ይሄ ተጣልተሽ ወይ ተቆጥተሽ ወይ ተቆጥታሽ ወይኔ ተናድቼባት ወይ አዝኜባት ምናምን አላውቅም። ታመሰግኛታለሽ፣ ግን በቃ እንደምወዳት እነግራታለሁ፣ አመሰግናታለሁ። ግን ያ ሁሉ አይደለም። እንዴት ነው እኛ ረፈደብን መሰለኝ፣ ወይ ደግሞ ጊዜው አልነበረም መሰለኝ። እና ለምስጋና እንዲህ በቃ ቀን ይሄ አንቺ የምስጋና ቀን ነው፣ በቃ ለአንቺ ይገባሻል ያልናት ቀን የለም እንጂ ሁሉም ልጅ አክባሪዋ ነው፣ ሁሉም ልጅ ወዳጇ ነው፣ ሁሉም ልጅ አዳማጯ ነው። ለሷ ጓደኛችን ናት። እና ያ ቀን ነው እንጂ ያልነበረኝ ከልቤ ነው። በቃ ሁል ጊዜ ቅሬታ የለኝም። ቅሬታ ከሌለኝ ደግሞ እያመሰገንኳት እንደምኖር አስበዋለሁኝ። ካላዘንሽባት ያ አመሰግናታለሁ፣ ግን እንትን አልነበረም። በቃ እንዳልኩሽ ቀን አልነበረውም። ይሄ ቀን ነው የምስጋና ቀኑ አላለውም። ድንገት ታመልጠናለች የሚለውም ሀሳብ የለም። በፍጹም ማንም አልተዘጋጀም። በዛ መሪር ሀዘን እንደሚሆን አስባለሁ። ሁሌም ግን ያው በልባችሁ አሉ አለችው። እስቲ አሁንም ነፍሷ የሚሰማኝ ይመስለኛል። እንደው ምን ማለት ትፈልጊያለሽ? ለእሷ ማለት የምፈልገው እንደው ሀዘናችንን ነፍስሽ ምን ትልሽ ይሆን ነው ምላት። እንዴት ነው የምንቋቋመው? ያው በስጋ እናገኛትም፣ ግን ነፍሷ ምን ሊሆን ነው የምለው እኔ። ልጆቿ እንዳልተጽናና ነው መንገር የምፈልገው። ቢያንስ በመልካም ስራቸው ቢያልፉም ለማመስገን ነው። መመለስ አይቻልም። ምንም የምናደርገው እሳቸው ሊያስደስታቸው የሚችለውን ነገር ግን ማድረግ ነው አይደለም? አዎ በቃ ምንም ሁሌ የምናስበው እኛ በፍቅር መኖር ነው። በቃ ሌላ ምንም የምንቅሳት ነገር የለም። እኛ እግዚአብሔር ይመስገን ከበቂ በላይ ፍቅር ሰታን ያሳደገችን። ተጣልተን አናቅም ወይ ተቃቅረን የሆነ ምንም በቃ ተነፋፍቀን አንድ አልጋ ላይ ለአራት ለአምስት ተኝተን ወሬያችን አያልቅም እና ያን ፍቅር ታውቀዋለች። ምንም በዛ ነብሶ ያርፋል እርግጠኛ። ብዙ ጊዜ ወላጆች ሲያልፉ በቤተሰብ ውስጥ ከንብረትና ከውርስ ጋር በተያያዘ ብዙ ጊዜ መለያየት ሲፈጠር እንመለከታለን። እኛ ቤት እንደዛ የለም። እኛ ቤት እንኳን አይደለም ለውርስ ልንነጋገር አሁን አለን በአባታችን ቤት እሷም አብሮ ይኖርበት ቤት አለ። ያ ቤት እንዳለ ነው። ስለዚህ አሁን በጋራ ምን እናደርገው? በቃ ሁሉም አንተ ይደርስብሃል፣ ይሄ እንዲያዋተን እናደርግ አይደለም። በቃ ሁሉም ያቅሙን ያደርግ። ሀሳብ በሀሳብ የሚችለውን በሀሳብ፣ በጉልበቱ የሚችለውን በጉልበቱ፣ በገንዘብ የሚችለው በገንዘቡ። ብቻ ግን ያ ቤት ይቁም። ማንም ግን ያንን ቤት ሊያው የሚፈልግ የለም። በአሁን ሰዓት አቅም ያለው ሰው የለም። ግን በቃ ጀስት አገር አለን ብለን እንሄዳለን። እነሱ የቆረቆሩት ቤት ነው እና እንደዛ ነው ወሬያችን። ምንም ንብረት ለኛ ቴንሽን የለንም። ኦልሬዲ አለፉ፣ በቃ እነሱም አልኖሩበትም። ያ ቤት ይቁም፣ ማንም የለበትም። አሁን አንድ እህታችን አለችበት እና እኔ አቃተኝ። በቃ አንደኛ ያው መንገዱ አስፈሪ ነው በአሁን ሰዓት። ሄጄ እንኳን ልጄ ራሷ ምን ትላለች? አይ ውሽ በህይወት ባገኛት
በህይወት ባገኛት ነው እኮ መመኘው እናቴ ትለኛለችና በህይወት ላላገኛት መሄዱ ራሱ አስጠላኝ። እዙ የለመድነው ነገር አለ። ገና ስንገባ አበሻ ቀሚሷን ለብሳ ቂጤማ ተጉዝጉዞ ሁሌ ቃተኛ ይጋገርልናል። የማይቀር ነገር ነው ይሄ። እና ስንገባ ልብስ አለ ለሁላችንም። ለእናቴ ልብስ አላት። እናቴ አንዴ የማስታውሰው የለበሰችውን አብሻ ቀሚስ አይታ ወደደችው። ዊዛውዲ ልብስሽ ያምራል፣ በጣም ቆንጆ ነው የለበሽው ምናምን አለቻት። እና አስታውሳለሁ ሰማያዊ ጥለት ሆኖ እንትን ምንድን ነው ሽሪሚሪ የሚባል ነገር እንደዛ ነው። ሐሙስ ነው የገባ ነው፣ እሁድ ዕለት ተሰፍቶላታል የዳግማ ትንሳኤ ቀን። እና እኔ እንጃ ጥበቧ ሁሉ ይገርመኛል። ማንም አሁን ሁሉንም ብታናግሪያቸው አቅም የላቸው። ምንድን ነው እኔም አቅም የለኝም፣ ግን እንደምንም እሞክራለሁ ብዬ ነው የመጣሁት። እና እግዚአብሔር ያጽናን ማለት እግዚአብሔር ይርዳን ነው የምለው። በቃ ፊውቸራችን ምን እንደሚሆን አናውቅም። እኛ ምንም የምናውቀው መላ የለም፣ አይገባኝም። ግን እሷ ሁሌ እንላለን በቃ ነፍሷ ይጸልይልናል፣ እሷ ትጸልይልናለች፣ ጸሎቷ ይጠብቀናል። እንደዛ ነው ምንል ያለ። መተሽ አፈር ለማልበስ ደርሰሻል? እኔ አልቻልኩም። ወንድሜ መጥቶ ነበረ፣ አንድ ወንድሜም አልቻለም። ማንም ያሰበው የለም። እኔ እናቴ እኔ ጋ ናትና ትንሽ ያማታል። ልጄንም ትቼ መምጣት አልችልም። በቃ ሁኔታዎች አልፈቀዱም። ደግሞ ምንም ነገር ማንም አልተዘጋጀም። በቃ እሷ ታማ ሐኪም ቤት ገብታ የእህቴ ልጅ ትመረቅ ነበረ እና ፕላኑ አሁን ከዚህ የሄደችው የእህቴ ልጅ ለማስመረቅ ነው እንጂ እሷም አሜሪካ ነበረች አይደለችም። ዩኒቨርሲቲ ነበረች እና ከዛ ተመረቃ፣ ግን ቤት ዝግጅት ነበረ። አዎ ፕላን ነበራት እሷን ለማስመረቅ እንጂ አሁን እንዲህ አይነት ነገር ይመጣል ብሎ ማንም አልተዘጋጀም። ያ ነው የሚቆጨው። ስም ከመቃብር በላይ ነው። ያው ዛሬ እሳቸው ቢያርፉም በመልካም ለሌሎች ምሳሌ ሊሆኑ በሚችሉ ደረጃ ነው እያመሰገናቸው ስለ እሳቸው ስራና ተግባር እያነሳን ያለ ነው። እና እንግዲህ አባታቸው ሲሞት እናንተ እንዳታዝኑ፣ እንድትጠነክሩ፣ እንድትበረቱ ያደረጉበትን ጥበብ አሁንም እናንተ በርትታችሁ እጅ ለእጅ ተያይዛችሁ አንዳችሁ ለአንዳችሁ እንደ እናት ያህል ሆናችሁ ነው መኖር ያለባችሁ አይደል? እየፈራን ነው የምንኖረው። እውነት በጣም እየፈራን ነው የምንኖረው። ማለት በቃ ማንም የለሽም አይደል? ፊውቸርን ስታስቢው ባዶ ትሆኛለሽ፣ ትፈሪያለሽ። እዚህ ራሱ አግኝተሻቸው እንኳን እኔ አግኝቻቸው ስለይ እንኳን በቃ እኔ ግስት አገኛቸዋለሁ ላለው ብናወራው ማንጠግብም። በቃ እሷ ትችል ነበረ። በቃ እሷ ጎበዝ ነበረች። አባቴ ሄዳር ሞቶ ቀሉ እንዳይታጠፍ ብላ የዳግማ ትንሳኤ ቀን ልጇን አድራለች። እንደዚህ አይነት ጀግና ሴት ናት። እኔ አሁን ሳስበው ሰው እንዴት ነው የሚቋቋመው? ያንን ከየት አመጣችሁ? እሷ እኔ እንደሱ አይነት ሰው አለ ብዬ አላስብም። ሁሉንም የምትችል ነበረች። ትልቅ ነገር ነው። መልካም ስራቸውን እያነሳን ስለሆነ እውነት ነው። ይሄንንም እድል አግኝቶ ማመስገን መመስከር ነው። ጊዜ ነገር ደግሞ ጊዜ ላይኖር ይችላል። በቃ እውነት ነው። እኔ በመምጣቴ ሁሉ ደስተኛ ነኝ። ማለት ባላገኛትም ላለሁኝ በቃ መጥቼ እህቶቼ ወንድሞቼን ካገኘሁኝ እንዳገኘው ቆጥራለሁ። የተደረገልንን እንመልከት ላለሁኝ ሁሉም አሁን ሆድ ሲብሰው ምን እያላችሁ ነው? እና ሁላችሁም ቢሆን የተደረገልን እናስብ ምናምን እያልን ነው የምንደበቀው። አንዱ በአንዱ ውስጥ ተደብቆ እንግዲህ ያለን እስካሁን። አሁን ገና ነው እርምሽን ያወጣሽው? መተሽ ሁሌ ለቅሶ ነው። አይ መምጣት አልቻልኩም። ከዛ በኋላ ምን ማጋት መጫለሽ? አሁንም መጥቼ ራሱ ለመሄድ አሁን ደግሞ መንገዱ ጥሩ አይደለም ምናምን እና ልጄን ይዤ ልጄን ትቼ መንገዱ እንዲህ ነው ምናምን ስል ጊዜው ሄደ አውቃለሁኝ። እዛ ጋር መቆምም አልችልም። በቃ ያንን ቦታ ማየትም አልፈልግም። እስካሁን እኔ ፎቶዋ ቤቴ ውስጥ የለም። እኔ እንደ ሞተች ማመን አልፈልግም። በመልካም
ስራቸው ያነሳናቸው ስለሆነ አዎ አዎ ግን እኔ አቅም የለኝ ኢቭን ደም ባላከበርኩ ምን ቤቴ ውስጥ ፎቶ የለኝም ፌስቡክ ላይ ፖስት ሲያረጋት ራሱ በቃ አዝናለሁኝ ማለት አላይም ኮሜንት አልሰጥም አለ በቀቶች አሁን አላችሁ ፎቶ ነው ያለው ግን ፊቴ ወደሷ ዙሩ መቀመጥ አልችልም ፎከፉ ነገር ነው ግን መልካም ሰው ናቸው አዎ በጣም ስም ከመቃብር በላይ ነው በጣም መልካምነታቸው ትልቅ ነገር ነው ብዙ ጊዜ ምን ሰማው አዎ የእንጀራ እናት ሲባል አዎ እንጀራ እናት ክፉናት ክፉናት የሚል ነው እና በመልካም መልካም የሆኑ እንጀራ እናቶች እናት ይሆኑ እህት ወንድሞች አክስቶች በጣም ብዙ ዋጋ ይከፈሉ አሉና በአንቺ እንጀራ እናት ውስጥ ሌሎችንም እናመሰግናለን እንዲህ አይነት መልካም ልብ ያላቸው ሁሉን በኩል አይን የሚመለከቱ ከወለደ ያሳደገ እውነት ነው እንዲሉ ሁሉንም ልጆቻቸውን ለቁም ነገር ያበቁ እናቶች አሉና ለነሱ በአጠቃላይ ያለንን አክብሮትና ምስጋና ለመግለጽ እንወዳለን። ጊዜ ሳይልፍ ብንችል ለማመስገን በልባችን ቅሬታ ቢኖር ለመወቃቀስ ጊዜ አይፈጅብንም ነበር። በስልክም ሆነ በምንም እንወቃቀስ ወይ ቅሬታችንን እናቀርብ ነበርና እንግዲህ አንድ አባባል አለ ሲያመሰግኗት ልርዳሽ ሲሏት መጇን ደበቀች እየተባለ መልካም ስንሰራ አንመሰጋገንም እነት ነው ስናጠፋ ግን ከታች ከላይ የሚወረወርብን ነገር ሁሉ ይበረታ ይሆናልና ለመልካምም ነገር መመሰጋገን ጥሩ ለሰራ ማመስገን ባህላችንም ማድረግ አለብን እንግዲህ በጣም ብዙ ለናመሰግናቸው በመልካምነት ለናነሳቸው ዋጋ እንዳላቸው በእኛ ልብ ውስጥ በእኛ ህይወት ውስጥ ዋጋ እንዳላቸው ለነነግራቸው የሚገቡ ሰዎች አሉና በህይወት እስካሉ ድረስ ማመስገን እንግዲህ ፈጣሪ ፈቅዶ በሞት ከተለዩን ደግሞ እኛ ወደ እነሱ እስኪሄድ ድረስ በልባችን ያላቸውን ቦታ መግለጽም ያቀላል እንደ አለት የሚከብደውን ነገር አዎ ትንሽ ያቀላል በያስባለሁ እውነት ነው ሁሉም ናቸው ተወንድሞቼም ሁሉም ናቸው የተጎዱት ሁሉም ባዶ ሆኗልና ማንንም ስለሷ ማውራት የሚችል የለም ማውራት ከተጀመረ በቃ በቀደም ኒ ቤተክርስቲያን ይሄድኩ ነበርና ልጄ ቀጭናት አንድ አብና ተበሻ ቀሚስ ለብሰው ሹሩባት ሰርተው ህፃን ልጅ ይዘው ይሄዳሉና ወቷን አሷቸው ማለት ሹሩባት ሰራ ነበር አሁን ልጄም ራሷ ቀጭናት ልጅቷ ሜት ያዘችው ቀጭናትና ፎቶዋን ስጫቸው ለቴ ደውዬ ነገርኳት ትዬን የምትመስል ሴት አሜንን የምትመስል ልጅ ይዛየሁኝና ፎቶ አነሳኋት። እኔ አላቅም ምክንያት በቃ በምክንያት ነው ምናነሳት ግን ማንም አያዳምጥም። ለእሷ ለቅሶ አይገባትም ያንን አምናለሁኝ። እንደውም እኔ ቀብሯ ቀን በደርስ በችል ነበር ላሉ በቃቲን እልል ይያልን ነበር መቅበር የነበረብን ማለት እኛ ስለጎደለብን ለምን አለቅስባታለን እኛ ብዙ ነገር ነው ያጣነውና ለሷ ግን የተለቀሰ አላስቀየመችንም አልበደለችንም አላሳጣችንም ግን አሁን እኛ ጥቅመኛ ስለሆነን ጥቅማችን ስለቀረ ነው ምን አለቅሰው እንደዛ ነበር ምላቸው ለህቶቺ ብዙ ብዙ ቀዳዳ ነው እንደ ተከፈተ ተተይደቹ ሞት ክፉ ነው አዎ ያ ምን ቀውሌ ማስበው ምንድነው የመጣችበት ቤት ሰብራሱ እህቶቿ ወንድሟ ሁሉም በቃ ሁሉም ጥሩ ናቸው
እኔ አላደኩም እዛ ቤት አሁን ኔ ቫኬሽን መሄደው አልተማርኩም ግን እንደ ልጅ ነኝ በቃ እኔም ደስተኛ ነኝ እነሱም ደስተኛ ናቸው እህት ወንድሞቹ እንኳን ልዩ ቦታ ነው ያላቸው እንዳጎቶቼ ነው ወንድማማ አጎቴ ነው እህቷም አክስቶቼ ናቸው እኔ የሆነ ነገር ከጎደለኝ እኩል ነው ቁጭ ብሎ የሚያስቡት እና የመጣችበት ቤት ሰመሰለኝ ያንን ያደረገው በጣም ጥሩ ሰው ቤተሰቡ ማህበረሰቡን ይመስላል አዎ እና ቤተሰቦቹ አጥሮች ናቸው እሷ ምንም የምትማረው መጥፎ ነገር የለም እርግጠኛ ነኝ እና ያው ያ ነገር ረድቷታል ሲቀጥል ደግሞ በጣም ዘመናዊ ሴት ናት በጣም ዘዴ ያላት የራሷም ተፈጥሮ ተጨምሮበት ነው እንዲ መልካም የሆነች እስከ መጨረሻው እንጂ ታመዛዘኛለሽ እኮ ከወለድሽው ልጅ እኩል ማንም እኩል አይሆንም የውሸት ልትይ ትችያለሽ እና ኢቭን ከልጆችሽ ታመዛዘኛለሽ አይደለም ከውጭ ለመጣው ግን እሷ ያቺ እንደዛ አይነት ሰው አይደለችም በቃ ኃላፊነት አለባት ሁሉንም ነገር ማድረግ የፈለገችውን ነገር ቁጭ ብለን ነው የምናወራው አንዴ ምን ሆነ ለአባቴ ለቅሶ ሄጂ ጎረቤቶች ልትካፈል ይመጣችሁ ነገር አሏት እኔ እናቴን እጄን ሄድኩት አንቺን ማለት እኔ ነው ከዛ ደነገጠችና ወንድሞች ስጠራች ምናምንና እነት ጽጌ ረዳል ተካፈልን ይመጣችሁ ቸግሯት ከሆነ ምን እናድርግላት ሳለች ከዛ ተነገረኝ በቃ በስነ ስርዓት መተው ምናምን እንዴት ነው እንደዚህ አስበሽ ነው እንደመጣሽው አሉኝ ከዛ በጣም ደነገጥኩኝ እንግዲህ ያለ ነው እኔ እሷና ያባቴ ወንድሞች ናቸው ከዛ ምን ማለት ነው እዚህ ቤት አባቴ ከሞተ ተመድሻን መጣም አልኳቸው አባቴ ብቻ ነው ንብረቴ በቃ ሌላ ነገር የለኝም ስላቸው ደነገጡ አይ እኛ ጎጎሮ ቤት እንደዚህ ብሎ ነው ምናምን ሲሉ ነው እኔ ንብረት አልፈልግም ብቻዬን ነኝ ያለሁት እና እንግዲህ ከሃያ ምናምን አመት በፊት ነው ይሄ ንብረት አልፈልግም ብቻዬን ነኝ ግን በቃ ፍቅር ነው የምፈልገው ከዛ ደረገጡ እነሱ ራሳቸው እንደዚህ አስበሽ እኛ ኮ እንደዚህ ሲነገረን ነው ይሄንን ነገር ያሰምነው እንጂ እርግጠኛ ነን ይሄንን አታስቢም ግን ከቸገረሽ ምናምን አሉኝ አይ ቢቸግረኝም እቸገራለሁ በቃ ከዚህ ፍቅር አይበልጥም ይሄን ይችግር እና እንደዛ አይነት ማጋጣሚ ነበር ምንም ማለት ተለባብሶ የሚባለው ነገር የለም ተደብቃ መታረገውም ነገር የለም እንድ ልጆቿን ጓደኞቿ ናቸው ቁጭ ብላ አውርታ ነው እኔ እንጃ እኔ ቃል የለኝም ስለሷ እና ያን ያህል ናት በንብረት አይደለም የምታምነው እኛም ለኛም አልሰጠችንም እንደዛ አይነት እንትን የማይመለከተኝ ሁሉ ውርስ ነው የምወርሰው እኔ የማይመለከተኝ በምንም በአባቴም የሌለ በሷ እንኳን በኩል ያለውን ውርስ ወርሳለሁ ይሄ ከፍቅር የመጣ ነው እንጂ በዚህ ዘመን እንዴት ነው ሳትወለጅ የምትወርሹ ተወልደሽም እንኳን ገና ያባላሻል እኮ ያለው ነገር ብዙ ጊዜ ምን ሰማው እንደሱ አይነት ነገር ነውና አዎ ገንዘብ መጥፎ ነው ያንድናት ልጆችን እንትን ይላል ሁሉ ይባላል እውነት ነው ገንዘብ ያጋድላል አሁን ምን አየው እኔ አሁን ከሷ ሞት በኋላ ብዙ ነገር ተስፋ ቆርጫለሁኝ ስንቴንም መቼ ነው የምሞተው አላቀውም ምን ያህል ነው የምኖረው አላቀውም ስለዚህ ካለሽ ሰው ጋር ደስተኛ መሆን ቅድም ስመጣ ያልኩ ነበር በጣም ተጨንቄ ነበርና ቴክስት ካረኩልሽ በኋላ ሩቅ መስሎኛል መንገዱና እንዳልጠይቀው መረበሽ ሆነብኝ ከዛ 10 ደቂቃ ሆነ ኦ 10 ደቂቃ አሁን ደሞ ስንት ሰዓት ሲሆንም ስንት ደቂቃ ይሆንም ቆየው ይያልኩ አሰብኩና ግን እግዚአብሔር መንገድ አለው ይሄን ያሁን መሲም ሌላ ስራ እየሰራችሁናል ወይ አልገባችሁ ሆን በቃ እንደዚህ ለራሴ ምክንያት ሰጠሁት እንድጽናናና አታቂው እኔ ዛሬ አሁን ካንቺ ጋር ተገናኝቼ ነገር አወራለሁ በፍጹም በኬና ጉዳይ ነው አገኘሁሽና ከዛ በኋላ ግን ለምንድን ነው እኔ ሌላ ቲዩብ ላይ ሞክሬ ነበር ልጄ ለማቅረብና በጣም ቢዚ ናቸው ልጄ በጣም ትፈልጋለች ከዛ ያው አንቺ ቢዚ ነሽ በሚለው እንትን ግን እስኪ ቆይ ላውራት ዝም ብዬ ነገር ነው የጀመርኩትኝ እና እግዚአብሔር ይመስገን ይሄንን ማውራት እቺን ነገር መተንፈስ ከቻልኩኝ ደሞ መልካም ነው ይሄ ታሪኬ ነው በቃ ነገ ልጄ ስታዳምጠው ስታየው ደስ ይላታል ምን ያህል ቦታ እንዳላት አቀለው ለእናቴ ቢሰድ በነካት ትለኛለች ግን በቃ ካሁን በኋላ እናገኛትም ካሁን በኋላ አታቅፈኝም የመጨረሻው ሰዓት ደሞ በቪዲዮ ስናወራ የወንድሜ ቅልቅል ቀን ነበር እና በሳምንቱ ነው ሷ ሆስፒታል የገባችው በ15ኛው ቀን አረፈች እና ደረቷን እየመታች ነበር ልጄን እያየቻት የልጄ ስም አሜን ነው ልጄ አሜን እያለች ደረቷን እየመታች ናፍቀሽኛል እኮ እና እንደዛ ስትል ማየት አቃተኝ እኔ
ስልኬን ለልጅ ሰጥቼ እኔ ገባው ማለት ሳለቅስ እንዳያዩኝና ቆጭቶኛል ሰርጉም ላይ አልተገኘሁም እነሱ ተሰብስበዋል እንደገና እንደዛ አስተላልት እኔን ማየት አልችልም ይሄ ስልክ ሰጥቼ ነው የሄድኩትኝና ያቀነኝ ተሰናበትኳት እኔ በቃ ባካል በዛ ያንን ለለበሰችው ልብስ የቅልቅሉ ቀን ነው አሁን ፎቶ አጣጥቦ ቤት የሚቀመጠውና ያን ፎቶ እንዴት ታይዋለሽ ማየት አይቻለም እሱ ሀዘን ከባድ ነው። ሀዘኑ ከባድ ነው። አዎ። ግን ደግሞ ስም ከመቃብር በላይ ነው እንዲባል? አዎ፣ ፍቅሯ ደግሞ ፍቅሯም ከዛ ከሀዘን የበለጠ ነው። የበለጠ ነው። ስለዚህ እሱን ይዛችሁ አዎ፣ በሰላም በጤና ረጅም እድሜ እንድትኖሩ አሜን። ምኞቴ ነው የእውነት ለማመስገን እንዲህ አይነት መልካም የሆኑትን ሴት ለማመስገን ወደ ዝግጅት ክፍላችን ስለመጣሽ እኔም እጅግ በጣም ከልብ አመሰግናለሁኝ። እኔም በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። አሜን አሜን። እግዚአብሔር ይመስገን። እሺ ቴንክ ዩ። ውድ የሸገር ኢንፎ ሚዲያ ተከታታዮች የበዓል መዳረሻ ልዩ ዝግጅታችን ላይ እንግዲህ ምስጋና ብለን እንደተመለከታችሁት ጽጌሬዳ የእንጀራ እናቷን አንስታ ማጠግባቸውን በሐዘናቸው እጅግ ብትጎዳም ለማመስገን ጊዜ ሰጣ ከኛ ጋር ቆይታ አድርጋለች። እንደ አይነት መልካም እናቶች መልካም ሰዎችን ለናመሰግን ይገባል። ያንዳንዳችን በቤታችን በአካባቢያችን እምናውቃቸው መልካም የሆኑ ሰዎችን መልካምነታቸውን ልንነግራቸው ይገባል። መልካም ሰው እንደሆኑ በደንብ ልንገልጽላቸውና በእኛ ልብ ውስጥ ትልቅ ስፍራ እንዳላቸው ልናሳውቃቸው ይገባል። ለላለሁኝ ጽጌሬዳን ከልብ እያመሰገንኩ እናንተን በእያላችሁበት ሆናችሁ ከዚህ ሰዓት ድረስ አብራችሁን ስለቆያችሁ ከልብ እያመሰገንኩ የዛሬውን ፕሮግራም አበቃው። መልካም የአውደ ዓመት መዳረሻ ለሁላችንም ይሁን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።